እንደዚህ አትይ። ታድለሻል። ከምን አቋያ? ግለክ ከተብሽ ነው ማለት። ለዛ ላይ ደግሞ ፍቅ ከተሰጠ ሁሉንም እንደዚህ የቆምንበት ቦታ ስለሚለኝ ነው እኮ ሌላ ምንም የለው። ቆምንበት ቦታ ቁበት ቦታ ምን? ያንቺ መንገድ አሳይኛ። በራስ መንገድ መጓዝ ለምን ከበደ? ብዙ ያሻለው ሰው ኮላ ሊው ደስ ይሰማል ታሪ። ተረዳ ጣፋ። ወርቀሽ ድኑ ከሚዘረጋልሽ ልክ ነው የሚያርግሽ። ይቻለም ምን ላይ ተከም እንደዚህ ያልከው? ይቻለባት አልበር እሷ በቀይና እስጥክ ያለው ድምጽ ምን ይልካል? እቱን ሰምቼ እትልኩ ዝም ነብል ብለ ታውቃለ? ዝም ምን ግን ለምፈልገው በኔ መንገድ ተራመድ። አንቺ መንገድ ይሄ ነው? ተራመድ። በኔ ጫማ ካልቆም ካትረዳኝ። ድፈር። ከፊትህ ያለው መንገድ ረፍትን ይሰጣል። በሌላኛው ህይወት መንገድ እንገናኛለን።